ባዮሎጂ ኢንትራንስ ኤግዛም ጥያቄዎችን ለ12ኛ ክፍል ተማሪዎች መስራት ጀምረናል። ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ ማድረግ እንዳትረሱ። እንዳያመልጣችሁ በደንብ ተከታተሉ። መልካም እንግዲህ ቤተሰቦች ተያይዘነዋል። ዘንድሮ እንግዲህ ባዮሎጂ አለቀለት ይላል። 12ኛ ክፍል ተማሪ ኤግዛም ጥያቄዎችን እየሰራን ፓርት 3 ደርሰናል። ዛሬ ፓርት 3 ነው አብረን የምንሰራው። እስካሁን ፓርት 2 እና ፓርት 1 ሰርተናል። በደንብ ይዋቸው። አስተያየት፣ ሐሳብ፣ ኮሜንት፣ ጥያቄ ካለ ኮሜንት ቦክስ ላይ ጻፉልኝ። ተጨማሪ ሊሰራልን ይገባል የምትሉት ነገር ካለ ኮሜንት ቦክስ ላይ ጻፉልኝ። ዝግጁ ነኝ እኔ። ምንድነው እንግዲህ በባለፈው እንዳወራ ነው ከዩኒት 1 ጀምረን ፎርዋርድ ቱ ዩኒት 6 or towards ዩኒት 6 እንሄዳለን። ከዩኒት 6 ጀምረን ባክዋርድ ወደ ዩኒት 1 እንመጣለን። መሃል ላይ እንግዲህ ምን እናደርጋለን? ምርጅ እናደርገዋለን ማለት ነው። ሁለቱንም ሳይድ መሃል ላይ እንገናኛለን። ፖርሽኖቹን በደንብ ከብር ለማድረግ ነው። ከዛ ውጭ እንግዲህ ጥያቄዎችን በየመሃሉ እየሰራን እንሄዳለን። ከእናንተ የሚጠበቀው ሬዲኔስ ነው። ኮሜንት፣ አስተያየትና ጥያቄን መጠየቅ ነው። ስለዚህ ዘንድሮ እንግዲህ ኢንትራንስ ላይ ውጤታማ እንደምትሆኑ ተስፋ አደርጋለሁ። ጥያቄዎቹን በደንብ አድርጋችሁ ተረዷቸው። የጥያቄዎቹን መንፈስ ተረዷቸው። እንደገና ጥያቄዎቹ የሚፈልጉት ነገር ምንድነው የሚለውን በደንብ አንደርስታንድ ማድረግ፣ ተረጋግቶ መመለስን ይጠይቃል። እንግዲህ ዛሬ ፓርት 3 ነው እንዳልኳችሁ፣ ፓርት 3 ነው የምናየው። በባለፈው እንግዲህ እስከ ስንት ሰርተን ነበር? እስከ 10 ሰርተን ነበር አይደል? በመጀመሪያው ፓርት 1 ላይ 5 ጥያቄ ከኢንትራንስ ኤግዛም፣ 5 ጥያቄ ከራሳችን። በፓርት 2 ላይ 5 ጥያቄ ከኢንትራንስ ኤግዛም፣ 5 ጥያቄ ከራሳችን። በጥቅሉ ስንት? 10 ጥያቄ 20 ጥያቄ ሰርተናል ማለት ነው። ፓርት 1 ላይ 10፣ ፓርት 2 ላይ 10። ዛሬ ደግሞ 10 ጥያቄ ይዤላችሁ መጥቻለሁ። ስለዚህ ኢንትራንስ ጥያቄን ባለፈው ስንት ደርሰን ነበር? 10 ሰርተን ነበር። ዛሬ በ11 እንጀምራለን። ተከታተሉ። ስለዚህ የ11ኛው ጥያቄ እንግዲህ የ11ኛው ጥያቄ ምንድነው ነው? Industries in medicine sector use glucose oxidase in clinical strips for dash የሚል ጥያቄ ነው። እንግዲህ መጀመሪያ አንድ ጥያቄ ለመመለስ መጀመሪያ የጥያቄውን አውድ መረዳት ያስፈልጋል። የጥያቄውን አውድ መረዳት አለብን ማለት ነው። ምንድነው የተጠየቀው እዚህ ጋር? ግሉኮስ ኦክሲዴዝ ነው ዋናው። ግሉኮስ ኦክሲዴዝን በክሊኒካል ስትሪፕስ ቴስት ላይ ለምንድን ነው የምንጠቀመው የሚለው ነው አላማው። ዋናው ይሄ ነው። ስለዚህ የግሉኮስ ኦክሲዴዝ ማለት እንግዲህ ምንድነው? ኤንዛይም ነው። ኦኬ፣ ይሄ ነገር ኤንዛይም ነው። ስለዚህ ኤንዛይም እንግዲህ ዴፊኒሽን ከ11ኛ ክላስ እንግዲህ እንደተማራችሁት የኤንዛይም ዴፊኒሽን ምንድነው? ኤንዛይም means a biological catalyst ነው አይደል? That is used to speed up the rate of chemical reactions or biochemical reactions. How? By decreasing the activation energy. Activation energy decrease በማድረግ biochemical reaction ሬቱን ስፒድ ለማድረግ የሚያገለግል ካታሊስት ማለት ነው። That's what you call enzyme is a catalyst. እንግዲህ ግሉኮስ ኦክሲዴዝ በክሊኒካል ስትሪፕስ ቴስት ውስጥ በዚህ ቴስት ውስጥ ግሉኮስ ኦክሲዴዝ ለምን ያስፈልጋል ይላል። ግሉኮስ ኦክሲዴዝ is an enzyme እዚህ ጋር ኤክስፕላኔሽን አስቀምጬላችኋለሁ። an enzyme commonly used in clinical strips to detect glucose level in urine and aiding in the diagnosis of diabetes. ዋና ኮር ፖይንቱ ይሄ ነው። ስለዚህ ምርጫው ጋር እንምጣ። A. Detecting toxic metabolites in the blood. B. Restoring blood supply to area of heart muscles. C. Reducing the viscosity of mucus. D. Easy diagnosis of diabetes by examining a urine sample. የትኛው ይመስላችኋል? እንግዲህ ቶክሲክ ሜታቦላይትን ዲቴክት ለማድረግ ግሉኮስ ኦክሲዴዝ ኤንዛይም አያገለግልም። ብለድ ሰፕላይን ሪስቶር ለማድረግ ቱ ዘ ኤሪያ ኦፍ ሄርት ማስል ላይ ግሉኮስ ኦክሲዴዝ አያገለግልም። ዴን እንደ ቪስኮሲቲን ወይም ዝልግልግ የሚባል ነገር አለ አይደል? ቪስኮሲቲን ሜንቴን ለማድረግ ወይም ለመቀነስ ግሉኮስ ኦክሲዴዝ አያገለግልም። ግን ግሉኮስ ኦክሲዴዝ ለምን ይጠቅማል? easing the diagnosis of diabetes by examining urine sample. ኦኬ፣ ስለዚህ ዩሪን ሳምፕልን ለመመርመር ለምን? ለግሉኮስ የሚያገለግል ወይም ግሉኮስን ኦክሲዳይዝ የሚያደርግ ኤንዛይም ነው። በቀላል ቋንቋ ማለት ነው። ግሉኮስን ኦክሲዳይዝ የሚያደርግ ኤንዛይም ስለሆነ
ምን መመርመር ይቻላል ማለት ነው? በአንድ ፔሸንት ወይንም በአንድ ሰው ሽንት ውስጥ ዲፕ ስቲክ ይሄኛው እንግዲህ ስቲክ አለ። ይሄንን ስቲክ ወደ ውስጥ በመክተት የግሉኮስን መጠን በዚህ ሽንት ውስጥ መለካት ማለት ነው። ስለዚህ እዚህ ጋር ያለው እዚህ ጋር የምታዩት ምንድነው? ይሄ ስታንዳርድ ነው። ይሄ ስታንዳርድ ነው። ስለዚህ ምንድነው የሚታየው? ካለር ቼንጅ ይታያል። እዚህ ጋር ያለው ካለር ቼንጅ ከስታንዳርድ ካለር ጋር ኮምፔር ይደረጋል ማለት ነው። ሶ ዛት እዚህ ጋር ይሄ ስታንዳርድ ካለር ነው። ይሄኛው ደግሞ ቴስት ካለር ነው። ስለዚህ ይሄን ቴስት ካለር እና ይሄ ስታንዳርድ ካለርን በማየት የግሉኮስን መጠን በአንድ ሳምፕል ውስጥ ወይንም ስፔስሜን ውስጥ ሜጀር ማድረግ ይቻላል ማለት ነው። ስለዚህ ሜጀር ለማድረግ ደግሞ ይሄ ግሉኮስ ኦክሲዴዝ ኤንዛይም እዛ ሽንት ውስጥ ያለውን ግሉኮስን ምን ያደርጋል? ኦክሲዴዝ ያደርጋል። ኦክሲዴዝ ስለሚያደርግ ካለር ቼንጅ ያመጣል ማለት ነው። ኦኬ በስቲኩ ላይ ካለር ቼንጅ ያመጣል። ስለዚህ በካለር ቼንጅ ደግሞ ምን እናደርጋለን? ፕሪዲክት ማድረግ ይቻላል። በአንድ ሽንት ውስጥ ወይም በአንድ ሽንት ሳምፕል ውስጥ ምን ያክል ግሉኮስ መጠን አለ የሚለውን ዲቴክት ሜጀር ማድረግ ይቻላል ማለት ነው። ይሄ ለምን ይጠቅማል? እንግዲህ ለስኳር በሽተኞች ወይንም ዲያቤቲክ ፔሸንቶች ሽንታቸው ላይ የግሉኮስን መጠን መለካት ይቻላል በቀላሉ ማለት ነው። የቤታቸው ሆኖ በሽንታቸው ውስጥ ያለውን የግሉኮስን መጠን መለካትና ደን ኖርማል ስታንዳርድ አለ ከኖርማል ስታንዳርዱ ጋር ኮምፔር በማድረግ ምን ያክል ግሉኮስ በሽንታቸው ውስጥ እንዳለ በቀላሉ መረዳት የሚችሉበት መንገድ ነው። ስለዚህ your best answer is what it could be D ነው የሚሆነው ማለት ነው። D ነው የሚሆነው። ስለዚህ ምን ያደርጋል? easy the diagnosis of diabetes by examining urine sample. This is a urine sample. ይህንን ኤግዛማይን በማድረግ የዲያቤቲስ በሽታን ለመመርመር ወይም የግሉኮስን መጠን ለመመርመር የሚያገለግል enzyme is what you call, which is glucose oxidase. That is in the test what you call a clean strips ተብሎ በሚጠራው ቴስት ውስጥ ነው ማለት ነው። So your answer is D. እዚህ ጋር እንግዲህ ብዙ ጊዜ እኛ ጥያቄ ስንመልስ ኤ ምርጫችን ከሆነ ሌሎችን ዞረን የማናያቸው አይደል? ብዙ ጊዜ ዞረን የማናያቸው ወይም ዲ መልሳችን ከሆነ ስለ ኤ እና ስለ ቢ ስለ ሲ አይገደንም፣ ግን መሆን የለበትም። ዲ ምርጫችን ሲሆን ወይም ዲ ቤስት አንሰራችን ሲሆን ኤ ቢ ሲ ለምንድን ነው መልስ ሊሆኑ ያልቻሉበት ምክንያቶችን ማወቅ ያስፈልጋል። ኦኬ መልስ ሊሆኑ ያልቻሉበትን ምክንያቶችን ማወቅ ያስፈልጋል። ለምሳሌ ኤ ምንድነው የሚለው? ግሉኮስ ኦክሲዴዝ is used to detect toxic metabolites in the blood አይደለም። ቶክሲክ ሜታቦላይትስን ቴስት ለማድረግ ወይም ዲቴክት ለማድረግ ግሉኮስ ኦክሲዴዝ አይጠቅመንም። ግሉኮስ ኦክሲዴዝ ዋናው ፕራይመሪ ስፔሲፊክ ፋንክሽኑ ምንድነው? አሁን እንዳልኳችሁ ግሉኮስን ኦክሲዳይዝ ማድረግ ነው። ግሉኮስን ኦክሲዳይዝ በማድረጉ በአንድ ሳምፕል ውስጥ ወይም በሽንት ውስጥ ያለውን የግሉኮስን መጠን በቀላሉ መመርመር እንድንችል ይረዳናል። ሌላኛው restoring blood supply to the area of heart muscle አይደለም። Glucose is not involved in restoring blood supply to the area of the heart muscle. በዚህ ውስጥ ምንም ግሉኮስ ሮል የለውም። So it is an enzyme used primarily in diagnosis test. Diagnostic test ላይ ነው እንጂ therapeutic አይደለም ወይም ትሪትመንት ላይ ኢንቮልቭድ አይሆንም ማለት ነው። Not in therapeutic intervention like restoring blood supply. እንግዲህ blood supply restore ማድረግ ማለት therapeutic ነው። ኦኬ ቴራፒውቲክ ነው ወይም ትሪትመንት ነው። ግን ግሉኮስ ኦክሲዴዝ is not used for treatment. It is for diagnosis. Diagnosis ማለት እንግዲህ መመርመር ነው። ትሪትመንት ደግሞ ህክምና መስጠት ማለት ነው። So glucose oxidase is used to reducing the viscosity of mucus. የሙከስን viscosity reduce ለማድረግ ምንም አይነት ሮል ፕሌይ አያደርግም። It does not have a role in reducing the viscosity of mucus. እንግዲህ የዝልግልግነቱ ነው ማለት ነው viscosity የሚባለው። So its primary function is to catalyze. Since it is an enzyme, it catalyzes what? The oxidations of glucose. So glucose oxidize በማድረጉ ነው እንግዲህ glucose color change ያመጣልን ማለት ነው። So እንግዲህ the best answer ሊሆን የቻለው ሌሎቹ ሶስቱ የሚያወሩት የግሉኮስ ኦክሲዴሽን primary function አይደለም። ኦኬ ፕራይመሪ ፋንክሽን አይደለም። ይሄ የሚያወራውን የግሉኮስ ኦክሲዴሽን ፋንክሽን አይደለም። ቢም ሲም የግሉኮስ ኦክሲዴዝ ፋንክሽንን እያወሩ አይደለም። ስለዚህ ዲ ስለ ግሉኮስ ኦክሲዴዝ ፋንክሽን በደንብ ያወራ ስለሆነ ዲ is our best answer ሆኗል ማለት ነው። ኦኬ 12ኛ ጥያቄ ደርሰናል። 12ኛ ጥያቄ ምንድነው የሚለው? in the systematic naming of enzymes numerical naming ይባላል። ይሄ ነው እንግዲህ systematic naming of enzymes assume an enzyme designated as EC3411 which of the following
which of the following correctly describes this enzyme? ማን ነው ይሄ ኤንዛይም ነው? ኦኬ ማን ነው ይሄ ኤንዛይም ነው? ይሄ ኤንዛይም ማለት እንግዲህ EC34111 አንድን ኤንዛይም ስፔሲፊካሊ የሚያሳይ ነው። ኔሚንግ ሲስተሙ ምን ተብሎ ይጠራል? ሲስቴማቲክ ኔሚንግ ይባላል። አንዳንዴ ኑሜሪካል ኔሚንግ ሲስተም ተብሎ ይጠራል። ስለዚህ ኖሜንክሌቸር ነው እንግዲህ ኔሚንግ ማለት ያው ኖሜንክሌቸር ነው፣ ግን ሲስቴማቲክ ኔሚንግ ነው ኦር ኑሜሪካል ወይም ከቁጥር ጋር ቀላቅላችሁ ኔም የምታደርጉበት ዌይ ነው። ስለዚህ ኤንዛይም እውነት የሆነ ወይም ስለዚህ አብሪቬሽን እዚህ ጋር ከተቀመጡት ትክክለኛው የትኛው ነው ይላል። ኤ ላይ ምንድነው የሚለው? አንድ ቁጥር እዚህ መጨረሻ ላይ ያለችውን አንድ ቁጥር ሪፈረንስ ኦፍ ኢንዛይም ኮሚሽን የኢንዛይም ኮሚሽን ሪፈረንስ አይደለም። መጨረሻ ላይ ያለው ቁጥር ስፔሲፊክ ኤንዛይምን ነው የሚያሳየው ወይንም ስፔሲፊክ ኔሚን ነው የሚያሳየው የመጨረሻው ቁጥር ማለት ነው። ስለዚህ ኢንዛይም ኮሚሽን ሪፈረንስ ነምበር አይደለም። ቢ ላይ 11 ማለት ከአራት ቀጥሎ ያለው ይሄ ቁጥሩ ማለት ነው። 11 gives ምንድነው ቢ ላይ ምንድነው የሚለው? 11 gives a sub class to which the enzyme belongs. 11 ማለት እዚህ ጋር ያለው ማለት ነው እናየዋለን። እሺ 3 indicates ከኢሲ ቀጥሎ ያለው 3 indicates subclasses 4 ይሄኛው 4 ማለት ነው indicates what? 4 shows main classes. ኦኬ ስለዚህ ልክ ነው አይደለም የሚለውን እዚህ ጋር እንግዲህ ዲስክራይብ ለማድረግ ሞክሬያለሁ። ከሱ ላይ በጣም በቀላሉ መረዳት እንችላለን። እንግዲህ ሲስቴማቲክ ኔሚንግ ኦፍ ኢንዛይምስ ላይ EC34111 ማለት እዚህ ጋር ምንድነው? EC ማለት ኢንዛይም ኮሚሽን ነው አብሪቬሽኑ፣ ኢንዛይም ኮሚሽን። 3 ማለት the first figure ይባላል ወይም the first number ማለት ነው። እዚህ ጋር 3 ማለት the first number ወይም the first figure ይባላል። እንግዲህ የሶስት ፋንክሽን ወይም የሶስት ኔም ምንድነው? it shows the 6 main classes. ኦኬ 3 ማለት ሜን ክላስ ነው። እዚህ ጋር 3 ምንድነው የሚለው? ሳብ ክላስ ነው የሚለው። ስለዚህ ይሄ ፎልስ ሆኗል ማለት ነው። ይሄ ፎልስ ሆኗል። 4 ማለት the second figure ወይም the second number ነው፣ indicates ሳብ ክላስ ነው። 4 ማለት እዚህ ጋር shows which main class ይላል። it is not main class ሳብ ክላስ ነው። ይሄ x ሆኗል ማለት ነው። dx ሆኗል። so 11 is the third figure ነው የሚባለው ወይም ሶስተኛው ቁጥር ማለት ነው። it gives sub class እዚህ ጋር 11 ማለት ምንድነው የሚለው? gives sub class to which an enzyme belongs. ይሄ perfect answer ነው። and 1 the first figure is the serial number of, not it is reference number, it is the serial number of the enzyme and it is sub class. በsub class ውስጥ ያለውን ኤንዛይም ወይም የsub class ኤንዛይም serial number ነው የሚያሳየው። sub class ማለት እንግዲህ ማለት ነው 11 ቁጥር ነው እዚህ ጋር። ስለዚህ 11 ቁጥር sub class ነው። so የሱ serial number ማለት ማለት ነው 1 ነው ማለት ነው። 1 ማለት የሱ serial number ነው ማለት ነው። ስለዚህ እዚህ ጋር ግን ምንድነው የሚለው? 1 is a reference of enzyme commission ነው የሚለው። ጭራሽ enzyme commission አይደለም። reference ሳይሆን sub class ምንድነው? serial number ነው ወይም specific naming ማለት ይቻላል ማለት ነው። so our best answer here is what? it is B ነው የሚሆነው ማለት ነው። ገብቷችኋል አይደለም? B best answerአችን ይሆናል የዚህ ጥያቄ ማለት ነው። ስለዚህ ይሄ systematic naming of enzyme ተብሎ ወይም enzymes ተብሎ የሚጠራው ነው። ስለዚህ way of the nomenclature ነው. so that our best answer for this question is B ነው የሚሆነው ማለት ነው። well እንግዲህ እዚህም ይሄን ነገር በደንብ አድርጌ ኤክስፕሌን ለማድረግ ሞክሬያለሁ። እንግዲህ ስለዚህ ይሄኛው እንግዲህ EC ማለት ኢንዛይም ኮሚሽን ይባላል ብያችኋለሁ። 3 ቁጥር እዚህ ጋር የሚያሳየው ምንድነው? ክላስ ነው። ክላስ ኦፍ the enzyme or main class ማለት ትችላላችሁ። main class example of enzyme እዚህ ጋር እንግዲህ ማስቀመጥ ትችላላችሁ። ለምሳሌ ሃይድሮሌስ ማለት ጀነራል ኤንዛይም ነው። አንድ ኤንዛይም ነው ግን ሃይድሮሌስ ማድረግ የሚችል ወይም አንድ ነገር ብሬክ ዳውን ማድረግ የሚችል ማለት ነው ሃይድሮሌስ። ስለዚህ ፎር ማለት ምን ነው ብያችኋለሁ? ሳብ ክላስ ነው። በሃይድሮሌስ ስር ውስጥ ከሚገኙ ኤንዛይሞች ለምሳሌ ፔፕቲዴስ ስፔሲፊክ ነው። ስፔሲፊክ ኤንዛይም ነው። ምን ያደርጋል? ፕሮቲንን ሃይድሮላይዝ የሚያደርግ ኤንዛይም ማለት ነው። ፕሮቲንን ሃይድሮላይዝ የሚያደርግ ኤንዛይም ነው። ሳብ ክላስ ነው። 11 እዚህ ጋር ማለት ነው ሳብ ክላስ ማለት ነው
አሚኖፔፕቲዴስ እንግዲህ እዚህ ጋር አሚኖፔፕቲዴስ ማለት አሁንም ስፔሲፊክ ነው አሚኖ አሲዶችን ሃይድሮላይዝ የሚያደርግ ማለት ነው then finally እቺኛው አንድ ቁጥር ማለት እንግዲህ ስፔሲፊክ ኔም ነው ብያቸዋለሁ ሲሪያል ነምበር ነው ወይም ስፔሲፊክ ነምበር ነው ማለት ነው ስለዚህ ሉሳይል aminopeptidase እንግዲህ ሉሳይል is typical or specific amino acid ነው የሱ aminopeptidase enzyme is very important so this is explanation or further explanation about how the nomenclature or the naming or systematic naming of enzyme will be occur so ሶስተኛው ጥያቄ ምንድነው ብለው which one of the following statements sentences explain the log and key models of an enzyme so የኤንዛይም እንግዲህ ኤንዛይም ላይ ሁለት አይነት ሞዴሎች አሉ አንደኛው log and key model key እና log ማለት ነው ሁለተኛው induced fit model የሚባል ሞዴል አለ ስለዚህ እነዚህ ሁለት ሞዴሎች እንግዲህ የተለያዩ ሞዴሎች ናቸው so አሁን እዚህ ጋር ምን የተጠየቅነው ስለምንድነው ስለ log and key model ቁልፍና ጋን ማለት ነው ቁልፍና ጋን ሞዴል ማለት ነው ቁልፍና ጋን እንግዲህ ፊት የሚደራረጉ ናቸው የሱ ሞዴል ኤንዛይም ምንድነው የሚባለው አንደኛ ሞዴል explains enzymes inhibition in a complete manner enzyme inhibition አይደለም ይሄ enzyme inhibition አይደለም b attached substrate the enzyme complex enters into a transition state ምንም አይነት transition state ውስጥ አይገባም see attachment of the substrate to an enzyme produce conformational change minimum conformational change ayamata the shape of the substrate is complementary to the active site the point is that okay the point is that the all others are not the correct answer so that the shape of substrate is complementary to the active site okay ስለዚህ mind you እንግዲህ enzyme ላይ assume if this is a typical enzyme ቢሆን የዚህ enzyme እንግዲህ እንደዚህ አይነት ሼፕ ይኖረዋል enzyme እንግዲህ የራሱ ሼፕ አለው አይደል ስለዚህ ሼፑ ከምን ጋር ፊት የሚያደርግ ነው ከሳብስትሬት ጋር ፊት የሚያደርግ መሆን አለበት ማለት ነው ኦኬ ከሳብስትሬት ጋር ፊት የሚያደርግ መሆን አለበት ሶ እንግዲህ እዚህኛው enzyme ላይ እንግዲህ እዚህ ውስጥ የሚገባው ሳብስትሬት በዚህ ሼፕ ልክ የተሰራ መሆን አለበት ሳብስትሬቱ ማለት ነው substrate means that substance which reacts with enzyme or that can be catalyzed by enzyme okay that can be catalyzed by enzyme ስለዚህ ይሄ substrate ቢሆን ይሄኛው ከታች ያለው enzyme ቢሆን so that ከላይ ያለው substrate ነው እንበለው እዚህ ጋር እንግዲህ ይሄኛው ደግሞ ከታች ያለው enzyme ነው እንግዲህ ስለዚህ ይሄ ቦታ ምን ይባላል active site of an enzyme ይባላል ማለት ነው active site የሚባለው ይሄ ቦታ ነው ስለዚህ substrate ከኤንዛይም ጋር ባይንድ የሚያደርገው at the active site ላይ ነው እና ከዚህ ጥያቄ መነሻ እንግዲህ key log ሞዴል ማለት ወይንም log key ሞዴል ማለት substrateቱ ከአክቲቭ ሳይት ጋር ሼፑ ምን መሆን አለበት ፊት ማድረግ የሚችል መሆን አለበት ማለት ነው ለምሳሌ substrateቱ I mean ኤንዛይሙ እንደዚህ ሆኖ ይያለ for instance ኤንዛይም እንደዚህ ሆኖ ይያለ substrate እንደዚህ እዚህ ጋር የሚቀርብ ይሆን ከሼፑ ጋር ምን ያደርግም ፊት አያደርግም ስለዚህ ምን አይሆንም ፊት ካላደረገ ምን አይሆንም ፊት ካላደረገ ኤንዛይም ሳብስትሬት ኮምፕሌክስ አይፈጠርም ኤንዛይም ሳብስትሬት ኮምፕሌክስ አልተፈጠረም ማለት ደግሞ ኤንዛይም or enzymatic reaction cannot be take place enzymatic reaction አይካሄድም ማለት ነው ፊት ሲያደርግ ነው እንግዲህ ቁልፍ በትክክል ጋን ውስጥ ሲገባ ነው ጋኑን የሚከፍተው አይደል እንዴ ጋን ውስጥ ሲገባ ሲሪያል ነምበሮቹን ሲያገኝ ወይም ፊት ሲያደርግ ነው ጋኑን በደንብ አድርጎ መክፈት የሚችለው ማለት ነው just the same is true ሳብስትሬቱ ኤንዛይሙ ውስጥ ሲገባ ኤንዛይሙን በደንብ ሲያገኝ ወይም ሼፑ ከኤንዛይሙ አክቲቭ ሳይት ጋር ተመሳሳይ ሲሆን ፊት ሲያደርግ ምን ይሆናል ኤንዛይም ሳብስትሬት ኮምፕሌክስ ይፈጠራል ማለት ነው so that our perfect answer is D ነው የሚሆነው ማለት ነው ምክንያቱም ሌሎቹ ለምን እንዳልሆኑ ደግሞ እናያለን ችግር የለውም ሌሎቹ ለምን እንዳልሆኑ እናያለን ስለዚህ እንግዲህ እንዳወራናው log key model ላይ ምንድነው the enzyme action describes how the active site ይሄን ነው ማሰብ ያለባችሁ ሁሉ ጊዜ active site ቅድም ያሳየዋችሁ has a specific shape for what for the substrate or the complementary substrate similar to key fitting with or into a log ቁልፍ ጋን ውስጥ እንደሚገባ ማለት ነው this option best represents the concept of the log and the key model of an enzyme where the shape of the substrate must match the active site of the enzyme for a catalytic
or catalysis to occur efficiently ስለዚህ catalysis efficiently occur እንዲያደርግ ምን መሆን አለበት ሳብስትሬቱ አክቲቭ ሳይቱን ፊት ማድረግ አለበት አክቲቭ ሳይቱ ላይ መግባት የሚችልበት ቦታ ሊኖረው ይገባል ከአክቲቭ ሳይቱ መብለጥም የለበትም ማነስም የለበትም ማለት ነው ሲበልጥም ሲያንስም ፊት አያደርግም ስለዚህ ኢኳል ሼፕድ መሆን አለበት ወይም ፊት በሚያደርግ ልኩ መዘጋጀት አለበት ሳብስትሬቱ ማለት ነው ይሄ ነው እንግዲህ ሎክ ኤንድ ኪ ሞዴል የሚባለው ምናልባት ሌላኛው ሞዴል እንግዲህ ቅድም ያወራኋችሁ ኢንዱስድ ፊት ሞዴል የሚባለው አለ ኢንዱስድ ፊት ሞዴል የሚባለው እንግዲህ አንድ ኤንዛይም እንደዚህ አይነት አክቲቭ ሳይት ቢኖረው ይሄንን አክቲቭ ሳይት መቀየር የሚችል ማለት ነው ወይ እንዲለጠጥ የሚያደርግ አሊያም እንዲጠብ የሚያደርግ that is induced በራሱ ሼፑን የሚያስተካክል ወይም ኮንፎርሜሽናል ቼንጅ የሚያመጣ ማለት ነው ኮንፎርሜሽናል ቼንጅ የሚያመጣ ከሆነ ኤንዛይም ሼፕ ላይ that's what you call induced fit model ተብሎ ይጠራል ሳብስትሬቱ እንግዲህ ኮንፎርሜሽናል ቼንጅ የሚያመጣ ከሆነ induced fit model ተብሎ ይጠራል ሁለተኛው አይነት ነው ማለት ነው so that for this question our best answer is D ነው ማለት ነው so እዚህ ጋር እንግዲህ በዲያግራም ላሳያችሁ ሞክሬያለሁ ዲያግራም እንግዲህ በጣም አሪፍ ነው here is key that is substrate take it as substrate here is log take it as an enzyme then the key enters into log that means substrate is here that is a key and active site is here active site ማለት እንግዲህ ጋኑ ላይ እዚህ ጋር የሚታዩት ይሄ ቦታ ለቁልፉ active site ነው ማለት ነው ኤንዛይምም እዚህ ጋር ይሄው እዚህ ጋር የሚታዩት እቺኛዋ ሳይት ለኤንዛይሙ active site ናት ማለት ነው so this is an enzyme so እንግዲህ እዚህ ጋር እንደምታዩት ቁልፉ እንግዲህ active site ላይ ወይንም ጋኑ ላይ በሚገባበት ቦታ ላይ ገብቷል አይደል መግባት በሚችለው ቦታ ላይ ገብቷል ስለዚህ መክፈት ይችላል ማለት ነው ኤንዛይሙም እዚህ ጋር እንግዲህ በደንብ ሳይቱ አክቲቭ ሳይቱ ላይ እዚህ ጋር ይገባል then ምን ሆኗል ማለት ነው ኤንዛይም ሳብስትሬት ኮምፕሌክስ ፈጠረ ኪ ሎክ ኮምፕሌክስ or ሎክ ኪ ኮምፕሌክስ ፈጠረ እዚህ ጋር ኪ ሎክ ኮምፕሌክስ ነው እዚህ ጋር ኤንዛይም ሳብስትሬት ኮምፕሌክስ ነው ከዛ በኋላ there will be what there will be product ይኖራል ማለት ነው so ይሄ ምንድነው የሚባለው ሎክ and key model ተብሎ ይጠራል እዚህ ጋር ደግሞ induced fit model አሁን ልነግራችሁ ሞክሬያለሁ ሳብስትሬት አለ አክቲቭ ሳይት ነው ይሄኛው አሁን አክቲቭ ሳይት ነው ይሄም በሙሉ አክቲቭ ሳይት ይባላል and ይሄኛው ኤንዛይም ነው so that እዚህ ጋር ኤንዛይም adjust its shape አሁን ኤንዛይሙ ምን ያደርጋል ሼፑን adjust አደረገ በምን ልክ በሳብስትሬቱ ልክ so that's what you call it is induce አደረገ ማለት ነው ስለዚህ ኤንዛይም ፕሮዳክት ኮምፕሌክስ እዚህ ጋር አለ ስለዚህ ኤንዛይሙ ሼፑን adjust ማድረግ that's what you call inducing which is called induced fit model ተብሎ የሚጠራው እሱ ነው ማለት ነው ስለዚህ ሁለቱ ሞዴሎች እንግዲህ log key model and induced fit model ተብሎ የሚጠሩ ናቸው so that ሁለቱ ሞዴሎች እንግዲህ ኤንዛይም ላይ ኮማንሊ የሚታወቁ ናቸው ማለት ነው well ስለዚህ ለምን ሌሎቹ መልስ ሊሆኑ አልቻሉም የሚለውን እንግዲህ እዚህ ጋር አስቀምጫለሁ ለምን መልስ ሊሆን አልቻለም ለምሳሌ model explains enzyme inhibition in complementary manner I mean in complete manner ስለ ኤንዛይም ኢንሂቢሽን አይደለም የሚያወራው እዚህ ጋር ማይንድ ዩ ስለ ሳብስትሬት ስለ ኤንዛይም ባይንዲንግ ኦር ኮላቦሬሽን ኦር ኮምቢኔሽን ነው የሚያወራው ስለዚህም ስለ ኢንሂቢሽን የሚያወራ ነገር ምንም ነገር የለም ሎክ ኪ ሞዴል ላይ ስለዚህ ይሄ ምንም ምርጫ ውስጥ ሊገባ አይችልም ሌላኛው አታች ሳብስትሬት the enzyme complex enters into a transition state የሚል አለ so that option describes the transition state theory ነው ራሱን የቻለ ቲዮሪ ነው related to what enzyme kinetics ጋር ነው ይሄ እንግዲህ enzyme kinetics የሚባል ነገር አለ the mechanisms by which enzymes catalyze reaction rather than the low key model ሳይሆን enzyme kinetics እንግዲህ የሚመጣው enzyme catalyzed reaction ሲካሄድ ነው ስለዚህ enzyme catalyzed reaction ሲካሄድ ምን አለ ማለት ነው enzyme kinetics ይፈጠራል ማለት ነው ያንን ነው ያወራ ያለው that is transition state theory ነው ራሱን የቻለ ነው እንጂ ስለ low key model ምንም አይመለከተውም attachment of the substrate to enzyme produce conformational change ከሆነ induced model ነው ብያችኋለሁ so induced fit model ከሆነ ምን ያደርጋል conformational change ያመጣል ምክንያቱም ኤንዛይሙ አክቲቭ ሳይቱ ከምን ጋር ፊት ስለማድረግ ከሳብስትሬት ጋር ፊት ስለማድረግ ሼፑን ምን ያደርገዋል ማለት ነው ይቀይረዋል ማለት ነው that's what you call it is induced model ነው ወይም induced fit model ተብሎ ይጠራል that is conformational change ያመጣል ኤንዛይሙ ላይ that is not key-lock model the shape of the substrate is complementary to the active site that is the perfect answer ስለዚህ ለዚህ ነው እንግዲህ እነዚህ ሌሎቹ ያልሆኑበት ምክንያት ለዚህ ነው ያወሩ ያሉት እነሱ ሌላ ነገር ነው ማለት ነው well አራተኛ ጥያቄ ደርሰናል አራተኛ ጥያቄ ምንድነው ነው which of the following sentence is correct about apo enzyme
አፖ ኢንዛይም ጥያቄዎችን ሲሰሯቸው ዋና ፖይንት አለ ጥያቄ ውስጥ ሌሎች ነገሮች ዝም ብለው የተጻፉ ናቸው ኦኬ ሌሎች ነገሮች ዝም ብለው የተጻፉ ናቸው the target point is what is apo enzyme that's the point so apo enzyme ምንድነው እዚህ ጋር እኔ መጀመሪያ በዲያግራም ላሳያችሁ በቀላሉ ሰው ልጅ በማየት የሚማራቸው ነገሮች ብዙ ስላሉ ማለት ነው በማየት በቀላሉ መማር ይቻላል ከማንበብም በላይ በማየት የምንማረው ነገር ብዙ ስለሆነ ስለዚህ በቀላሉ እዚህ ጋር ከዲያግራም መረዳት የሚችሉት ነገር አለ አፖ ኢንዛይም ማለት ይሁላችሁ እዚህ ጋር አፖ ኢንዛይም ማለት ይሄ ነው ይሄ እንግዲህ በሙሉ አፖ ኢንዛይም ይባላል ይሄ አፖ ኢንዛይም ምንድነው ፕሮቲን ነው simply it is a protein ግን ምን አይነት ፕሮቲን ነው inactive protein inactive protein ማለት ምን ማለት ነው non functional catalytic functional የለውም ማለት ነው እንግዲህ catalytic functional አይሰጥም inactive protein ነው ስለዚህ biochemical reaction ራን ለማድረግ ምቹ አይደለም ማለት ነው so that is what we call apo enzyme ተብሎ ይጠራል እዚህ ውስጥ አለ እንደሚፈልገው proteins that combine with cofactor to form active enzyme okay እንጨርሰው እዚህ ጋር ዲያግራም ስለዚህ እንጨምር ሲደመር ኮኤንዛይም ኮፋክተር ሁለቱም ያው ናቸው ኮፋክተር ወይም ኮኤንዛይም ማለት ነው ነን ፕሮቲን ፖርሽን ነው ማይንድ ዩ ይሄኛው ፕሮቲን ፖርሽን ነው ይሄኛው ግን ነን ፕሮቲን ፖርሽን ነው ኦርጋኒክ ሞለኪል ሊሆን ይችላል ቫይታሚንስ ሊሆኑ ይችላሉ ሌሎችም አይነት ሰብስታንሶች ሊሆኑ ይችላሉ ግን ምንድናቸው they are non protein ፕሮቲን አይደሉም ኮፋክተሮች ወይም ኮኤንዛይሞች ፕሮቲን አይደሉም ስለዚህ ግን ምንድናቸው they are activator ናቸው activator means they can activate this inactive enzyme ልክ ይሄኛውን ኮፋክተር ወይም ኮኤንዛይም ወስዳችሁ በአፖ ኤንዛይም ላይ በሚጨምሩበት ሰዓት ላይ አፖ ኤንዛይሙ ምን ይሆናል አክቲቭ ይሆናል አክቲቭ ሆነ ማለት እንግዲህ ሁለቱንም ሲደመር የሁለቱ ድምር ምን ይሰጣል ማለት ነው ሆሎ ኤንዛይም ይሰጣል ማለት ነው ስለዚህ አፖ ኤንዛይም ፕላስ ኮኤንዛይም ወይም ኮፋክተር equals to ሆሎ ኤንዛይም ማለት ነው ጠቅላላ ኤንዛይም ሆሎ ኤንዛይም ይሰጣል ስለዚህ ሆሎ ኤንዛይም ማለት ምን አይነት ኤንዛይም ነው አክቲቭ ኤንዛይም ነው ሆሎ ኤንዛይም ማለት እንግዲህ ፕሮቲን ያለው ፓርት ነው ፕሮቲንም ነን ፕሮቲን ያለው ነው ፓርት የያዘ ነው ግን ሆል ፓርት ነው it is active ነው it can run any biochemical reaction ነው ማለት ነው ስለዚህ እዚህ ውስጥ እንግዲህ ምን አለ በቀላሉ አፖ ኤንዛይም ፕላስ ኮፋክተር equals to ሆሎ ኤንዛይም አፖ ኤንዛይም ፕላስ ኮኤንዛይም equals to ሆሎ ኤንዛይም Whole enzyme is the active form of enzyme. Yeah, whole enzyme is the active form of enzyme. Apo enzyme is inactive form of protein. Cofactor or coenzymes are the activator molecules. So እንግዲህ ይሄን ነው የሚመስለው ስለዚህ እዚህ ጋር ምንድነው እዚህ ጋር Apo enzyme is protein. True. Protein ነው that combines with cofactor ጋር ቢደመር ምን ይፈጥራል active enzyme ይፈጥራል ማን whole enzyme ይሰጠናል ትክክል This is perfect. Apo enzyme is cofactor. አይደለም. This is immediately it can be cancelled. Apo enzyme is inorganic molecule. አይደለም. You can't cancel it. Apo enzyme is organic molecule. አይደለም. አገኛችሁኝ? Apo enzyme organic molecule አይደለም. Inorganic molecule አይደለም. Cofactor አይደለም. Apo enzyme is protein no, but it is inactive protein no, simply. So that the choice A is the perfect answer okay choice A is perfect answer so this is a very simple question if you understand the diagrams and the other things so so choice A is our perfect answer so why not B why not C why not D okay እንግዲህ ቅድም ብያችኋለሁ ቢ ምንድነው ማለት ኮፋክተር ላል ኮፋክተር አይደለም ኮፋክተር is activator ናቸው coenzymes ናቸው አይደለም እንዴ inorganic molecules አይደለም inorganic molecules are molecules that bind with cofactors ሊሆን ይችላል ግን it is not inorganic molecule organic molecule ላል it is not organic molecule it derived from vitamins not organic molecule okay it is a protein okay it is a protein it is not derived from vitamins so apo enzyme is በደንብ አድርጎ apo enzyme እንግዲህ በደንብ አድርጎ elaborate የሚያደርገው that is what kind of inactive protein yeah inactive protein maybe እንግዲህ protein organic molecule አይደለም ወይ ልትሉ ይችላልላችሁ yeah protein is organic molecule ግን
ምንድነው እዚህ ጋር ከተሰጠው ሐሳብ ወይም ከኢንዛይም ኮንቴክስት ስንመልሰው ወደዛ አይደለም የምንወስደው አፖ ኢንዛይም ምንድነው የሚለው ከኢንዛይም ኮንቴክስት ነው መመለስ ያለብን ማለት ነው so that which are organic molecules that serve as cofactors for enzymes እንግዲህ ኦርጋኒክ ሞለኪውሎች በዋናነት ኮፋክተሮች ቅድም ያየናቸው they serve as cofactors or activators የሚያገለግሉ ናቸው ማለት ነው so well therefore our best answer is why it is a ነው ማለት ነው well እንግዲህ አምስተኛ ጥያቄ ደርሰናል አምስተኛ ጥያቄ ምንድነው how does competitive inhibitor affect this an enzyme catalyzed reactions competitive inhibitor እና non competitive inhibitor የሚባል ነገር አለ ኤንዛይም ውስጥ ቅድም lock key model and induced fit model እንዳልነው ሁሉ competitive inhibitor non competitive inhibitor ሌሎችም አይነት ኢንሂቢተሮች አሉ ግን በዋናነት እዚህ ጋር ማውራት የምፈልገው competitive inhibitor ምንድነው non competitive inhibitor ምንድነው ስለዚህ አሁን እዚህ ጋር ያለው ዲያግራም ማየት ትችላላችሁ ከዲያግራም እንነሳና ወደ መልሳችን እንሄዳለን competitive inhibitor interferes with active site of an enzyme so that substrates cannot bind የሚሻማ ማለት ነው በቀላል አማርኛ competitive inhibitor ማለት የሚሻማ compete የሚያደርግ ከማን ጋር ከሳብስትሬት ጋር የሚፎካከር ከማን ጋር ከሳብስትሬት ጋር ምን ለማግኘት ቺን ቦታ ለማያዝ ነው ቺን ቦታ ለማያዝ የሚፎካከር ቺ ቦታ ምንድነው የምትባለው active site of an enzyme ነው የሚባለው ግልጽ ነው አይደል active site of an enzyme ነው የሚባለው ስለዚህ active site of an enzyme ለመግባት ወይም ያቺን ቦታ ኦኩፓይ ለማድረግ ማንንም ይወዳደረው ሳብስትሬት እና competitive substrate competitive ሌላ አይነት substrate ነው እንግዲህ compete የሚያደርግ substrate አይነት ነው competitive substrate ማለት እንግዲህ ከactive site ጋር ሼፑ ኦልሞስት ተመሳሳይ ነው ከሳብስትሬትም ጋር ኦልሞስት ተቀራራቢ ነው እዚህ ጋር እንደምታዩት ማለት ነው ስለዚህ ምን ይሆናል ይወዳደራሉ ሁለቱም እንግዲህ ያቺን ቦታ ለመውሰድ ያቺን አክቲቭ ሳይት ለመያዝ ሁለቱም ኮምፒት ያደርጋሉ እንደዚህ አይነት ኮምፒቲሽን ምን ተብሎ ይጠራል it is competitive inhibitor ይባላል ኢንሂቢት ያደርጋል ማንንም ኢንሂቢት የሚያደርገው ሳብስትሬትን ኢንሂቢት አድርገው ወደ ውጭ ያስወግዶ ለራሱ መጥቶ እዚህ ጋር አክቲቭ ሳይቷን ኦኩፓይድ ያደርጋል ግልጽ ነው አይደል ኦኩፓይድ ያደርጋል ስለዚህ ሳብስትሬቱ ከጨዋታው ውጪ ይሆናል ማለት ነው ከጨዋታው ውጪ ይሆናል ቦታውን ቀድሞ ይዘዋላ ውድድር ነው እንግዲህ እኮ ውድድር ነው ተፎካካሪ ነው ተፎካክሮ እንግዲህ ቦታውን ቀድሞ ኦኩፓይ ካደረገ ሳብስትሬቱ እንግዲህ ያው ምንም ማድረግ አይችልም ከጨዋታው ውጪ ሆኖ ይመለሳል ማለት ነው this is what you call competitive inhibition ይባላል ማለት ነው competitive inhibition ምን ቀለል ባለ እንግዲህ ምሳሌ እንደው ቀለል ባለ ምሳሌ ለመንገር ለምሳሌ ትራንስፖርት ላይ መኪና መጥቶ ቢቆም ብዙ ሰዎች እየተጋፉ እያለ በዛው ሾልኮ የሚገባውን ሰው እንግዲህ ማሰብ ማለት ነው ኮምፒቲሽን እሱ ነው ሾልኮ የሚገባው ወይም በጉልበቱ እየገባ ሊሆን ይችላል ወይንም በቦዲ ሳይዝም ሊሆን ይችላል አለም በሌላም አማራጭ ሰልፍ ከሌላ ብለን ብናስብ ማለት ነው ሰልፍ ከሌላ በኮምፒቲሽን እንግዲህ በግፊት እየተገባ ባለ ሰዓት ላይ የሚፈጠረው አይነት ቻንስ just እንደዛ እዚህ ጋር እንግዲህ ይሄኛው ኮምፒቲቲቭ ኢንሂቢተር ከማን ጋር ከሳብስትሬት ጋር ኮምፒት ያደርግና አክቲቭ ሳይትን ኦኩፓይ ያደርጋል ዴን ሳብስትሬት ከጨዋታ ውጪ ሆነና ከመኪና ውጪ ይቆማል ማለት ነው መኪና ማለት ኢንዛይሙ ነው ማለት ነው ከሱ ውጪ ይቆማል ስለዚህ ሳብስትሬት እንግዲህ ቆሞ እያየ ምን ይሆናል ኮምፒቲቲቭ ኢንሂቢተር ፕላስ ኤንዛይም ሪአክሽን ያካሂዳል ማለት ነው ሪአክሽን ያካሂዳሉ ሶ እንግዲህ ሳብስትሬት ታዛቢ ነው የሚሆነው ማለት ነው አሳዝነ ኦኬ ሌላኛው ምንድነው ናን ኮምፒቲቲቭ ይባላል ናን ኮምፒቲቲቭ ማለት ደስ የሚለው እሱ ደግሞ በሩጋ አይደለም መኪና መግቢያ በሩጋ ሳይሆን ሌላ ጋር ዝም ብሎ የሚታገል ነው እሱ የሚታገል ነው ግን ኤንዛይም ለምን ያመጣል ኮንፎርሜሽናል ቼንጅ ያመጣል በአክቲቭ ሳይት ሳይሆን በአሎስቴሪክ ሳይት ወይም በሌላ ሳይት ላይ እዚህ ጋር መጥቶ ይጣበቃል እዚህ ጋር የምታዩት አይነት ማለት ነው እዚህ ጋር የምታዩት አይነት ናን ኮምፒቲቲቭ ኢንሂቢተር ነው that changes the shape of enzyme so it cannot bind to substrate ከሳብስትሬት ጋር ምንም አይገናኝም እዚህ ጋር ካለው ሳብስትሬት ጋር አይገናኝም ይሄኛው እንግዲህ ናን ኮምፒቲቲቭ ስለሆነ ሄዶ ምንድነው ሌላው ሳይት ላይ ስለዚህ በዚህ በኩል ሳብስትሬቱ አክቲቭ ሳይት ላይ ይገባል እሱ ደግሞ በዚህ በኩል ሄዶ ይጣበቃል ግን ምን ያደርጋል ኤንዛይሙን ኮንፎርሜሽናል ቼንጅ ያመጣል ወደ ራሱ ይመልሰዋል ሳይቱን ማለት ነው አክቲቭ ሳይቱን ዳይቨርት ያደርገዋል ማለት ነው ስለዚህም
ኬሚካል ሪአክሽን በተገባው ወይ ባዮኬሚካል ሪአክሽን በተፈለገው መልኩ እንዳይካሄድ ያደርጋል። ይሄ ደግሞ ጉልበታም አይደል ያጠመዝዘዋል ወደ ራሱ እዚህ ጋር መጥቶ ይጣበቅና ወደ ራሱ እንትኑን ምንድነው አክቲቭ ሳይት ያደርገዋል። ኤንዛይሙ ኮንፎርሜሽናል ቼንጅ እንዲያመጣ ያደርግና እንደ አክቲቭ ሳይት እንዲፈጠርለት ያደርጋል። እዛ ጋር ሄዶ ቅርቅርላል ማለት ነው። that is what you call non competitive inhibition ተብሎ ይጠራል ማለት ነው። ስለዚህ ከዚህ መነሻ እንግዲህ ኮምፒቲቲቭ ኢንሂቢሽንን እዚህ ውስጥ በደንብ ኤክስፕሌን ያደረገው ቾይስ የትኛው ነው? ኤ ፕሮዲዩሲንግ ኮንፎርሜሽናል ቼንጅ ኦፍ ዘ ኢንዛይም። ይሄ ኮምፒቲቲቭ ሳይሆን ምንድነው አሁን አውርተናል። ነን ኮምፒቲቲቭ ነው። ይሄ ነን ኮምፒቲቲቭ ነው። ዲኔቸሪንግ ዘ አክቲቭ ሳይትስ ኦፍ ዘ ኢንዛይም። ይሄ ዲኔቸሬሽን ማለት ባይ ዘ ዌይ የፕሮቲን ስትራክቸር ማጣት ነው ወይም መበላሸት ማለት ነው። የፕሮቲን ስትራክቸር መበላሸት ደግሞ የሚመጣው በምንድነው? አንደኛ በጣም ከፍተኛ ቴምፕሬቸር፣ ሁለተኛ በፒኤች በእነሱ ነው የሚመጣው ወይም አሲዲቲ ሊሆን ይችላል ኦር ሌል ብሎኪንግ ዘ አክቲቭ ሳይት ኦፍ አን ኢንዛይም ብሎክ ማድረግ መዝጋት ማለት ነው። እዚህ ጋር እንደምታዩት ገብቶ ይኸው ዘግቷል አክቲቭ ሳይት ነው። and binding to the allostertic site አይደለም። allostertic site ማለት other site than the active site አይደለም። ስለዚህ ምን ያደርጋል? ገብቶ በሩን መያዝ ማለት ነው። በሩን መያዝ ወይም ብሎክ ማድረግ that's what you call blocking active site-ን ብሎክ አድርጓል። ይሄው ሳብስትሬቱ እንግዲህ ከጨዋታ ውጪ ሆኗል ያልኳችሁ እሱን ነው። so that our perfect answer is C ነው የሚሆነው ማለት ነው። ግልጽ ነው አይደለ? እየፈጠንኩባችሁ እንዳይሆን። ስለዚህ C is our perfect answer. Yeah. Why not A, B and D? ለምን A, B, D አልሆነም? ስለዚህ A ያልሆነበት ምክንያት አንደኛ ኮንፎርሜሽናል ቼንጅ ያመጣል አለ። እሱ ምንድነው ብያችኋለሁ? ናን ኮምፒቲቲቭ ኢንሂቢተር ነው። B ያልሆነበት ምክንያት ዲኔቸሪንግ ኦፍ አክቲቭ ሳይትስ ኦፍ አን ኢንዛይም ላል። ዲኔቸሪንግ የሚመጣው በከፍተኛ ቴምፕሬቸር እና በፒኤች ቫሪዬሽን or extreme pH ሲኖር የሚመጣ ነው። ዲኔቸሪንግ ማለት loss of the structure of protein ነው። and D ላይ ምንድነው ማለት binding to the allosteric site ነው ማለት allosteric site አይደለም active site ላይ ነው ሄዶ bind የሚያደርገው competitive inhibitor. so competitive inhibitor specifically binds to the active sites of the enzyme not the allosteric site. okay, not the allosteric site. so that our best answer is why it is C. okay, እንግዲህ አምስቱን ጥያቄ የኢንትራንስ ጥያቄዎች ናቸው ጨርሰናል። አሁን አምስት ሌላ ጥያቄ ደግሞ እናንተና እኔ እዚህ ጋር ክሬት ያደረግነው ጥያቄ አለ። so አምስት ጥያቄ እናንተ ክሬት ያደረግነው አለ። ከመጀመሪያ ጥያቄ አንድ ጥያቄ፣ ከሁለተኛ ጥያቄ፣ ከሶስተኛ ጥያቄ፣ ከአራተኛ ከአምስተኛ ጥያቄ አድርጌ ነው እዚህ ጋር እንግዲህ ያወጣውላችሁ። so ምንድነው what is the primary function of glucose oxidase in clistic strips? primary function እንግዲህ ቅድም ብዙ አውርተናል አይደለም ስለ glucose oxidase። ስለዚህ primary function ምንድነው? facilitating the binding of glucose to the active site of an enzyme። ምንም አይገናኝም። B converting glucose into gluconic acid and hydrogen peroxidase አይደለም። C indicating the presence of glucose in urine through color change። እዚህ ጋር የምታዩት color change through color change it indicates the presence of glucose in the urine. okay, so enhancing the stability of the reagent solution and the strips አይደለም። so that እንግዲህ ቅድም እንዳወራነው በዲያቤቲክ ፔሸንት ላይ ዩሪን ሳምፕሊንግ ቴስት የምናደርግበት ለግሉኮስ መጠን የግሉኮስን መጠን በሽንት ውስጥ ለመመርመር የምንጠቀምበት ኪት ነው ወይም ሞዳሊቲ ነው። that's what you call glucose oxidase ተብሎ in clinistic strips ተብሎ የሚጠራው ሜትድ ነው። so that our best answer is C ነው ማለት ነው። okay, C ነው ማለት ነው። እንግዲህ ይሄንን ቅድም አወራናቸው ናቸው አንብቧቸው። why not the others? okay, so ኤንዛይም ላይ እንግዲህ ሁለተኛው ጥያቄ አሁን ካወጣነው ሁለተኛው ጥያቄ ኤንዛይም ላይ EC341 signify for an enzyme signify the importance ነው እዚህ ጋር ብትመልሱት ማለት ነው። ክላሲፊኬሽኑን አይደለም። 3 ማለት ክላስ ነው፣ 4 ማለት ሳብ ክላስ ነው፣ 11 ማለት ሳብ ክላስ ነው። ልክ ነው። ግን የተጠየቃቸው ጥያቄ ምንድነው? ሲግኒፊካንሱን ነው ማለት ነው። the enzyme catalyzes the hydrolysis of peptide bonds. the enzyme breaks down carbohydrates. the enzyme is derived from vitamin B1 አይደለም። so that it is not derived from vitamin B1 derived alone carbohydrate breakdown አያረግም። it hydrolyzes peptide bonds ቅድም አውርተናል። ፔፕታይድ ቦንዲን ሃይድሮላይዝ ያደርጋል። ቅድም ያሳየኋችሁ ምሳሌ አለ እዚህ ጋርም አለ። ክላስ ሃይድሮሌስ ውስጥ ሆኖ ይሄኛው 341 እዚህ ጋር በዋናነት ኤንዛይሙ እዚህ ጋር ነው ያለው። እንግዲህ ማንኛውም ፔፕታይድስ ቦንዲን ነው ብሬክ ዳውን የሚያደርገው ወይም ሃይድሮሊሲስ የሚያደርገው ማለት ነው።
So our best answer is what? Our best answer is B. No, mihono ማለት ነው. So well, B is our best answer. So why not the others? You can read from our previous work. So the third question says that which concept best describes the log and key model of enzyme substrate interaction? እስቲ እንግዲህ ይሄን መልስልኝ ከቀደሙ ጥያቄዎች ቅድም እንግዲህ ይሄንን በደንብ ሰርተናል ኤንዛይም ሳብስትሬት ኢንተራክሽን ፓርቲኩላርሊ ሎግ ኪ ሞዴል ምንድነው ወይንም የሎግ ኪ ሞዴል ኮንሰፕት ምንድነው የሚለው ነው ኤንዛይም አንደርጎ ኮንፎርሜሽናል ቼንጅ አይኖርም ብያችኋለሁ ይሄንን ኢሚዲየትሊ ኤክስ ማድረግ አለባችሁ substrate bind to the active site of an enzyme with complementary እዚህ ጋር ነው እንግዲህ ዋናው substrate bind to active site true that is complementary shape ነው ልክ ነው and enzyme modify the shape of the substrate to facilitating binding enzyme the substrate shape modify ማድረግ አይችልም immediately ይሄንን x ማድረግ ትችላላችሁ enzyme catalyzed reaction is by inducing transition state in the substrate transition state እንግዲህ ቅድም አውርተናል transition state theory ከካይኔቲክስ ጋር እና ከካታላይዚንግ ሪአክሽን ጋር የሚገናኝ ነው እንጂ ከሎግ ኪ ሞዴል ጋር የሚያያዝ ጉዳይ አይደለም ማለት ነው ስለዚህ our perfect answer is B ስለዚህ already ይሄንን በደንብ አድርገን ኤክስፕሌን ስላደረገን እንደ ድጋሚ ነው እዚህ ጋር እንግዲህ በደንብ ኢንተርናላይዝ እንድታረጉ ብዬ ነው እዚህ ጋር ድጋሚ ዲያግራሙን ምናምን ያስቀምጥኩላችሁ ማለት ነው so our best answer is B now well እንግዲህ ሌሎቹ ለምን እሱን ደግሞ በደንብ ይዋቸው so ሌላኛው ምንድነው አፖኤንዛይም አውርተናል አይደል አፖኤንዛይም ማለት እንግዲህ አፖኤንዛይም ነን ፕሮቲን ነው inactive I mean protein part ነው inactive ነው ኮፋክተር ወይም ኮኤንዛይም ማለት አክቲቬተር ነው ኦርጋኒክ ሞለኪውሎች ናቸው በብዛት ቫይታሚንስ ሊሆን ይችላል and ሆሎኤንዛይም ማለት አክቲቭ ነው ስለዚህ inactive አክቲቬተር አክቲቭ ሆሎኤንዛይም ማለት ሆሎኤንዛይም ነው ጠቅላላ ኤንዛይም ነው ይሄ እንግዲህ ሳብስትሬት ነው ስለዚህ ይሄ ሆሎኤንዛይም ከየት መጣ ብትባሉ ከማን ከኮኤንዛይም ፕላስ ከአፖኤንዛይም ከኮፋክተር ፕላስ ከአፖኤንዛይም so that apoenzyme plus cofactor gives you what holoenzyme apoenzyme plus coenzyme gives you holoenzyme so that it says what best defines apoenzyme in active form of enzyme lacking their cofactors enzymes with fully bound factors ready for catalysis አይደለም ready አይደለም they are not ready enzymes with altered active site due to substrate binding አይደለም ምንም አይነት active site አልተቀየረበትም enzymes exhibiting maximum catalytic activity አይደለም maximum catalytic activity የሚያሳይ enzyme holoenzyme ነው ስለዚህ ምንድነው inactive forms of enzyme ነው ይሄው inactive protein means enzyme inactive form of enzyme that lacks their cofactor ሲገባባቸው ብቻ ነው ወይም cofactor ሲጨመርበት ብቻ ነው ምን የሚሆነው active የሚሆነው ማለት ነው so that your best answer is here A ነው ማለት ነው A is the best answer for this question okay so you can read why not B why not C why not D and the last question is says that how does competitive inhibitor affect enzyme activity competitive inhibitor እንግዲህ ብዙ አውርተናል አይደል competitive እና non competitive እያለን አውርተናል ያው እዚህ ጋር competitive inhibitor ነው ይሄኛው non competitive inhibitor ነው ይሄኛው substrate ነው እዚህ ጋርም ያው substrate ነው ይሄ መሃል ላይ የምታዩት enzyme ነው ይሄም enzyme ነው እዚህ ጋር ያለው ይሄ ቦታ active site ይባላል ይሄም ቦታ active site ይባላል ስለዚህ የተጠየቅነው ጥያቄ ምንድነው competitive inhibitor እንዴት አድርጎ ነው enzyme activity-ን affect የሚያደርገው ነው and by irreversibly binding active site irreversibly አይደለም by enhancing the catalytic activity of the enzyme enhance እንዴት አድርጎ ነው enhance የሚያደርገው even compete እያደረገ እኮ ነው ሳይቱን ለመቀበል ማለት ነው and then by binding to allosteric site አይደለም allosteric site means other than active site ነው ማለት ነው and then by competing with substrate yes it compete with this substrate for what for binding to the active site of the enzyme the perfect answer is D so these are the best questions that has been prepared for you and so that well
ስለዚህ ዲ ቤስት አንሰራችን ነው። እንግዲህ እዚህ ጋር ለምን ኤቢሲ ያልሆነም የሚለውን you can read from this description. so well እንግዲህ ለዛሬ ያዝኩትን እዚህ ላይ ያበቃለን። እንግዲህ ምንድነው I hope እንግዲህ ዛሬ 10 ጥያቄ ሰርተናል። ከ10 ጥያቄ 5ቱ ጥያቄ የኢንትራንስ ኤግዛም ነው። 5ቱ ጥያቄ ደግሞ እኛ ከራሳችን አዋጥተን የሰራነው ነው። ተስፋ አድርጋለሁ እንግዲህ ጥያቄዎቹን ኢንጆይ ያደርጋችሁ ነው ብዬ። ስለዚህ ሐሳብ አስተያየት ጥያቄ ካላችሁ ፕሊዝ ኮሜንት ቦክስ ላይ ጻፉልኝ። ሰብስክራይብ ማድረግ እንዳትረሱ። አሁን ደግሞ ቀጣይ ላይ ፓርት 4 ይዤ ስለሚመጣ በደንብ ሬዲ ሆናችሁ ጠብቁኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ቸር ይግጠመን።